አክብራችሁ ስለመጣችሁ በተመልካቾቻችን ስም እጅግ በጣም እናመሰግናለን። እናመሰግናለን። እንግዲህ እናንተ እጅግ በጣም ስኬታማ የሆናችሁ ከሀገር ውስጥ አልፋችሁ በአፍሪካ ደረጃ ኢትዮጵያን ከፍ ያደረጋችሁ ኢትዮጵያን ያስጠራችሁ ስፖርተኞቻችን ናችሁና ከተመልካቾቻችን ጋር እዚህ ከሚገኙ ታዳሚዎቻችን ጋር እስኪ እንተዋወቅ፣ ራሳችሁን አስተዋውቁ። ከአንቺ እንጀምር። ምክትል ሳጅን ሮማን አሰፋ እባላለሁ። የአዲስ አበባ ፖሊስ እና የኢትዮጵያ ብሔራዊ ቡድን የቦክስ የ54 ኪሎ ግራም ተጫዋች ነኝ። አመሰግናለሁ። ስሜ ምክትል ሳጅን ቤተልሔም ገዛኝ እባላለሁ። የአዲስ አበባ ፖሊስ እና የኢትዮጵያ ብሔራዊ ቡድን የ52 ኪሎ ግራም ተወዳዳሪ ነኝ። በሀገር ውስጥ በተለያየ ቦታ እጅግ በጣም ስኬታማ ጊዜን አሳልፋችኋል። በአፍሪካ ደረጃም በተለያዩ ሀገራት ለሀገራችን ሜዳሊያዎችን አስገኝታችኋል። ና እንዴት ወደ ቦክስ ገባችሁ? በተለይ በሀገራችን ባለው ተጨባጭ ሁኔታ ሴትነትና ቦክስ የማይቻል የሚመስል ነገር ነው እና እንዴት ገባሽ ወደ ቦክስ ሮማ? እሺ፣ ያው እኔ ጅማሬ ከድሬዷ ነው። የድሬዷ ተወላጅ ነኝ። ከድሬዷ ነው ተመልምዬ እዚህ አዲስ አበባ ፖሊስ የሚገባት። ሰፈሬ ደግሞ ብዙ ቦክሰኞች ነበሩ እና እነሱ በቡድን ሆነው ነው የሚሄዱት። እኔ ብቻዬን ሄጄ ነበረ ኳስ የምጫወተው ምሰለጥ ነው። ከዛም በኋላ ለምን ብቻዬን ከምሄድ ከእነሱ ጋር አልቀላቀልም አልኩኝና አንድ ትሬኒንግ ጋበዙኝ ማለት ነው። ከዛ ያንን ትሬኒንግ ሳይ በጣም ሞቲቬት ሆንኩኝ፣ በጣም ተሳብኩኝና መሰልጠን እንደምፈልግ ለአሰልጣኙ ነገርኩትኝ። ፕሮጀክቱን ተቀላቀልኩ ማለት ነው፣ የድሬዳዋ ፕሮጀክትን። ከዛ 2 ዓመት ከሰጠንኩ በኋላ ሻሸመኔ ላይ 2005 ውድድር ነበረ የፕሮጀክት ማለት ነው። እዛ ላይ ተወዳድሬ ለአካዳሚ ተመረጥኩ፣ ኢትዮጵያ ወጣቶች ስፖርት አካዳሚ። ኢትዮጵያ ወጣቶች ስፖርት አካዳሚ 2006 ገባሁኝ። ከዛ 2006 እንደገባው በስድስተኛው ወር ላይ የወጣቶች ሻምፒዮና ነበረ፣ ኦል አፍሪካን ጌም ማለት ነው። ቦትስዋና ላይ የመጀመሪያዋ ፈርቀዳጅ በሴቶች የመጀመሪያ ኢንተርናሽናል ተጫዋች ሆኛለሁ በዛም ሰዓትም። ከዛም በኋላ ልክ በ2009 ላይ ደግሞ አዲስ አበባ ፖሊስ ተቀላቀልኩኝ ማለት ነው። አዲስ አበባ ፖሊስ ስቀላቀል ደግሞ በወጣቶች አሰልጣኙ እና ያገኘኋቸው ወጣት ናቸው አሰልጣኞቹም፣ ሁሉም ካለው ነገር አንጻር በጣም ምርጥ ነበረ። ደስ ብሎኝ ቲሙን ተቀላቅያለሁ። ማንም ሰው አዲስ አበባ ፖሊስን ገብቶ ክለቡን ተቀላቅሎ መጫወት የሚፈልግ ነው ያለው እስቲል እስካሁን ማለት ነው። እና በጣም አሪፍ ጊዜ ነበር ያሳለፍኳቸው አዲስ አበባ ፖሊስ 2009 ጀምሮ እስካሁን። እንግዲህ ዋንጫዎችን በማግኘት የተለያዩ የኢንተርናሽናል ውድድሮችን በማድረግ እስካሁን ቆይቻለሁ። አሁን 2016 ደግሞ የማንዴላ ካፕ መታሰቢያ ነበረ። እዛ ላይ ተሳትፌ የብር ሜዳሊያ ለሀገሬም ለክለቤ ማበርክቻለሁ ማለት ነው። ሞራል ስጧት፣ ሞራል ስጧት። እውነት ለመናገር እጅግ በጣም ከባድ ነገር ነው የፈጸመችው። ሴቶች ላይ ካለው ጫና አንጻር የቦክስ ተወዳዳሪውና በዚህ ልክ ሀገሯን በማስጠራቷ ክብር ይገባታል። እናመሰግናለን። ወደ ቤተልሔም እናልፋለን። ወደ ቦክስ ከመቀላቀልሽ በፊት በልጅነትሽ ቴኳንዶ መማር እንደምትፈልጊ ሰማሁ፣ እውነት ነው? ምንድን ነው ታዲያ አሁን ወደ ቦክስ እንድትመጪ ሀሳብሽን ያስቀየሩ ነገር? ማለት ያው ቴኳንዶን መጀመሪያ የሚያስገባኝ አባቴ ነው። ያው እዚህ ጋር ለመድረሴ ዋናውን እንትን የሚወስደው አባቴ ነው እና አጋጣሚ እሱ ነው ወደ ቦክሱም ያስገባኝ ማለት ነው። ሰፈር ላይ እንዲህ ፕሮጀክት ስልጠና መሰልጠን የሚፈልግ ምናምን ተብሎ ተለጥፎ ነበር እና እዛው አስመዘገበኝ። ከዛ በዛ አጋጣሚ ነው የጀመርኩት ማለት ነው። ክፍለ ከተማዬን ወክዬ ብዙ ሜዳሊያዎችና ጥሩ ብቃት በማሳየቴ አዲስ አበባን ወክዬ ወደ መላው ኢትዮጵያ ሻምፒዮና ላይ ባህር ዳር 2006 ላይ በ48 ኪሎ ግራም ተመረጥኩ ማለት ነው። እዛ ላይም የነሐስ ሜዳሊያ ማምጣት ችዬ ነበረ። ከዛ በኋላም 2008 ላይ ደግሞ ሀዋሳ መላው ኢትዮጵያ ሻምፒዮና ላይ በ52 ኪሎ ግራም ተመርጬ 3 ክልሎችን በማሸነፍ የወርቅ ሜዳሊያ አዲስ አበባ ማስገኘት ችዬ ነበር። ወደ አዲስ አበባ ፖሊስ 2008 ላይ ተቀላቀልኩ ማለት ነው። ከዛ በኋላ 2008 ላይ ያው ውጤታማ ነበርኩ። 2008ንም በጥሩ ሁኔታ የሴቶች ኮከብ ሆኜ በኪሎ የመመረት ችዬ ነበር። 2010 ላይ ሞሮኮ ለሚካሄደው ውድድር ፓርትነር ሆኜ ተመርጬ ነበር እና
2015 ላይ ማለት ነው እዚሁ አዲስ አበባ ፖሊስ ይያለው ማለት ነው አዲስ አበባ ፖሊስ ያው ቀደም ብዬ እንደተናገርኩት የመጀመሪያ ክለቤ ነው እዛ ሆኜ 2015 መጨረሻ አካባቢ ሴኔጋል ዳካር የተካሄደው የመጀመሪያው ኦሎምፒክ ማጣሪያ ላይ እዛ ላይ መሳተፍ ችዬ ነበር ያው ጥሩ ፉክክር አድርጌ ያው ሜዳሊያ ማምጣት ባልችልም ጥሩ ነገር ጥሩ ፉክክር አድርጌ መጥቻለሁ ጋና ላይ በተካሄደው ደግሞ 13ኛው መላው አፍሪካ ጨዋታ ላይ 3 አገራቶችን በማሸነፍ የወርቅ ሜዳሊያ እንዲሁም ደግሞ ከ37 አመት በፊት የተሰራን ታሪክ በሴት ደግሞ ከ37 አመት በፊት የተሰራው ቦንዶች ነበር በሴት ግን ለመጀመሪያ ጊዜ የወርቅ ሜዳሊያ ማስገኘች ይነበረ ሞራል ስቷት ሞራል ከዛም ደግሞ አመሰግናለሁ ከዛም በማስቀጠል ሳውዝ አፍሪካ ማንዴላ ካፕ በተካሄደው ውድድር ላይ ያው የመጀመሪያ ጨዋታዬ ከዛው ሀገር ከሳውዝ አፍሪካ ጋር ነበርና ያንን ውድድር በጥሩ ብቃት በሰፊ ነጥብ አሸንፌ በነጋታው ፋይናል ጌም ነበረኝ እዛ ላይ ደግሞ ጨዋታ ያደረኩ ሳለ አንደኛው ዙር የመረው ሁለተኛ ዙር ላይ ደግሞ የደረሰብኝ የትከሻ ጉዳት ነበር እና ያንን መቋቋም ስላልቻልኩ ጨዋታው ሊቆም ይችላል እና በዛም ያንንም ጉዳት አስተናግጄ የብር ሜዳሊያ ለሀገሬ እንዲሁም ለአዲስ አበባ ፖሊስ ማበርከት ችያለሁ ማለት ነው እስካሁን ያለኝ ቆይታ አዲስ አበባ ፖሊስ ላይ ይሄንን ይመስላል ከዚህ በኋላም ደግሞ ከጉዳቴ አሁን ጥሩ ህክምና ያገኘው ገኛለሁ ከጉዳቴም ካገገምኩ በኋላ ከአዲስ አበባ ፖሊስ ጋር እቀጥላለሁ ማለት ነው አመሰግናለሁ በነገራችን ላይ ቤተልሔም ጠንካራ ስፖርተኛ ናት በአፍሪካ ደረጃ አሁን ላይ በሴቶች ተጽዕኖ ፈጣሪ ከሚባሉ ጥቂት ቦክሰኞች መካከል አንዷ ቤተልሔም ገዛኝ ናት ቤተልሔም እንደው ከዚሁ ጋር ተያይዞ በርካታ ድጋፎች ሲደረጉልሽ ነበር የአዲስ አበባ ፖሊስም የገንዘብ ድጋፍ አድርጎልሻልና በዚህ አጋጣሚ እንደው ማመስገን የምትፈልጊው አካል ካለ ከዚህ ከድጋፍ ጋር ተያይዞ በጣም አመሰግናለሁ ማለት እንዲህ ብዬ ለመግለጽ በጣም ብዙ ነው ምክንያቱም እኔ ለሀገር የከፈልኩት መስዋዕትነት ነው ማለት ያው ጉዳቱ ቢያሳስበኝም ግን እንደ ሀገር ስለሆነ ምንም ነው ይሁን ምክንያቱም ከዚህ በላይ ይደረጋል ብዙ ተቋማቶች ናቸው እና ብዙም ግለሰቦች ናቸው እኔ ላይ ብዙ ነገር ያደረጉት ማለት ነው ከምንም በላይ የአይምሮ ይሄ ማለት በጣም ሳይኮሎጂ በጣም ተጎድቼ ነበር ምክንያቱም እንዲህ ነው ወይ መቀረው ወይ ከዚህ በኋላ አልጮትም ወይ ብዙ ነገሮች ከመጮትም በላይ ደግሞ ጤናዬስ እንደዚህ ነው ወይ የሚቀጥለው የሚለው ነገር ብዙ ሲያሳስበኝ ያው አዲስ አበባ ፖሊስ ቀድሞ ደርሶ ትልቅ ተስፋ እንዲኖረኝና መልሽ ያው ብዙ ነገር እንዳስብ አድርጎልኛል አዲስ አበባ ፖሊስን በዚህ አጋጣሚ ማመስገን ፈልጋለሁ ሌላው ደግሞ ያው ጉለሌ ክፍለ ከተማ ነው ክፍለ ከተማዬም ደግሞ በዚህ አጋጣሚ ብዙ ነገር አድርጎልኛል እንደ ግለሰብም በጣም ብዙ ከውጭም ከዚህም ሆነው ብዙ ነገሮችና ዋናው ደግሞ እዛ ሳውዝ አፍሪካ ላይ በነበርንበት ጊዜ ከጎናችን ምንም ያልተለዩ አካላቶች ነበሩ ለአንድ ደቂቃም ማለት ነውና ብዙ ድጋፍ አድርገውልኛልና እነሱንም ላመሰግን ወዳለው የሰፈሬሽ ሮሜዳም ብቻ ያው በዚህ አጋጣሚ ያልገለጽኳችሁ በጣም ይቅርታ ሁላችሁንም ማመስገን ፈልጋለሁ ለቤተልሔም ድጋፍ ያደረጋችሁ ኢትዮጵያውያን በሙሉ እጅግ በጣም እናመሰግናለን ለስፖርቱ የከፈላችሁትን ዋጋ የሚያሳይ ነውና እናመሰግናለን እንላለን ወደ ሮማን እንመለሳለን ሮማን እንግዲህ በስፖርቱ ዓለም በየትኛውም በእግር ኳስም በሩጫም አንድ ሰው ወደ ስፖርቱ ሲገባ የሆነ አሪያ የሚያረገው ሰው ይኖራል ያንቺ አሪያ ማን ነው እንደሱ በሆንኩ ብለሽ አስበሽ እንደው ወደ ቦክሱ እንድትገቢ የገፋፋሽ ማን ነው ቪዲዮዎች ማየት ጀመርኩኝ የማንን የማማድ አሊ ልጅ የሌላን ማለት ነውና ከዛም በኋላ ነው እሷ ይሄንን ማድረግ ከቻለች ሴቶች ላይ እኔም ተጽኖ መፍጠር ይችላልው ብዬ አሰብኩኝ ከዛም በኋላ በዛ ሞቲቬት ይሆንኩኝ ሞቲቬት ያረጋኝ ከዛም በኋላ የማማድ አሊ ልጅ ሌላናት የታላቁ የአሜሪካዊው ቦክሰኛ ዝነኛው ማማድ አሊ ልጅ ሌላ አሊ እንግዲህ እጅግ በጣም ተጽኖ ፈጣሪ የሆነችና አሪያ መሆንም የሚገባት ቦክሰኛ ናት እና ቦክሱ ዓለም ላይ በነገራችን ላይ ሴቶች ላይ ተጽኖ የሚደረግበት መድረክ ነው ኦሎምፒክ ላይ እንኳን ወንዶች ቦክስ የተጀመረው 1904 ነው
አሜሪካን ሀገር በተካሄደ ኦሎምፒክ ላይ። ነገር ግን የሴቶች ቦክስ ኦሎምፒክ ላይ እንዲካተት የተደረገው 2012 ላይ ነው። ትላንትና ማለት ነው የዛሬ 10 አመት አካባቢ ከመቶ 8 አመት በኋላ ነው ሴቶችን ኦሎምፒክ ያስተዋወሰው በቦክሱ ዘርፍ። ይሄ ዓለም አቀፍ ሴቶች ላይ ጫና ያለበት የስፖርት ዘርፍ ነውና ይሄን ሁሉ ጫና ተቋቁማችሁ እዚህ ደረጃ ስለደረሳችሁ እጅግ በጣም እናመሰግናለን። እንግዲህ አሁንም ቆይታችን ይቀጥላል። አሁን አንድ እንግዳ ደግሞ እንጨምራለን እዚህ ላይ የአዲስ አበባ ፖሊስ ቦክሰኞች አሰልጣኝ ዋና ኢንስፔክተር ቴድሮስ ወደዚህ እንድትመጣልን በአክብሮት እንጠይቃለን። ዋና ኢንስፔክተር ቴድሮስ የአዲስ አበባ ፖሊስ ቦክስ ቡድንና ብሔራዊ ቡድን አሰልጣኝ ስለመጣ እጅግ በጣም እናመሰግናለን በተመልካቾቻችን ስም። እንደው የባለፈው አመት እንዴት አለፈ? አዲስ አበባ ፖሊስ እንደ ክለብ በአገር ውስጥ ባሉ ውድድሮች በምን ሁኔታ አሳለፈ? እንዲሁም ደግሞ የአዲስ አበባ ፖሊስ የቦክስ ቡድን በአፍሪካ ደረጃ ኦል አፍሪካን ጌምስ ተካሂዷል፣ እንዲሁም የማንዴላ መታሰቢያ ዋንጫ ውድድር ነበርና እንዴት አለፉ? ስኬታቸው ምን ይመስል ነበር? እንደው ስፖርተኞቻችን የኢትዮጵያ ብሔራዊ ቡድን ይዤ ሴቱንም ወንዱንም ይዤ እርኩት እኔ ነበርኩ ዋና አሰልጣኝነት። ጋና ላይ የመጀመሪያውን በተካሄደው 2 ወርቅ 1 ነሐስ ያመጣ ነው። የአብዛኛዎቹ የአዲስ አበባ ፖሊስ ተጫዋቾች ናቸው ይዘን የመጣናቸው። 3ቱም 2 ወርቅ ስናመጣ ወርቁም የኛ ልጅ ነው። 75 ኪሎ ግራም ላይ ነሐስ ያመጣውም የአዲስ አበባ ፖሊስ ልጅ ነው። እንደገናም ደግሞ በተካሄደው ደግሞ የማንዴላ ካፕ ውድድር ላይ በተካሄደው ላይ አዲስ አበባ ፖሊስ ከዛ ውስጥ ካስመረጣቸው ሁሉም ሜዳሊያ ሲያገኙ 3 ነሐስ 3 ብር ስናመጣ አብዛኛው 5ቱም የአዲስ አበባ ፖሊስ ልጆች ናቸው። ሩዋንዳ ኪጋሪ ላይ በተካሄደ ውድድር ላይ ደግሞ ሄደን 2 ልጆች ይዘን ሄደን፣ አንድ የማረሚያ ልጅ ነው፣ አንዷ ደግሞ አንድ ሴት የኛ ነበረች። እዛ ላይ በተካሄደ ውድድር ላይ የኢትዮጵያ ብሔራዊ ቡድን 2 ወርቅ 2ኛ ደረጃን ይዘን ደግሞ 1 ዋንጫ ይዘን መተን፣ አንድ ደግሞ ኮከብ ተጫዋች አስመረጠን። የአዲስ አበባ ፖሊስ ልጅ ነች። እንደዛ ይዘን መተናል ማለት ነው። ሞራል ስቶልኝ ሞራል ስቶልኝ። እጅግ በጣም እናመሰግናለን። ትልቅ ነገር ነው ለሀገር ያበረከታችሁትና ወደነ ሮማና ቤቲ ደግሞ ልለፍና፣ ሁለታችሁ ብዙ ጊዜ ሳያችሁ በጣም ፊታችሁ ላይ ፈገግታ አይጠፋም። አንዳንዴ እንደውም ቦክሰኛም አትመስሉኝም በጣም ፈገግታ ላችሁ ላይለና፣ ሪንግ ውስጥም የፈገግታችሁ አብሯችሁ ይገባሉ? እኔ አሁን ጥያቄ ሆነብኝ ነው። ያው እኔ በፈገግታዬ በጣም እታወቃለሁ። ማለት ሁሌም ተፈጥሮ የሚሰጥ ነገር አለ። ሪንግም ላይ እኔ እንደዚሁ ነኝ። በቃ ኮቺህ መመስከር ይችላል። ብዙ ፎቶዎችም አሉኝና እያሳሳቅሽ። አዎ፣ ግን ልክ ቦክሱ ሲጀመር ሌላ ሰው ነኝ። እዛች ጋር ገብቼ ሄልሜንቱን እስካደርግ ነው እንጂ ከዛ በኋላ ሮማን አይደለሁም። አዎ፣ በቃ ጓንት ስለብስ እለያለሁ። ቤቲሳ አንቺም ያው ነሽ? ፈገግታ ከፊትሽ አይጠፋም። ያው አዎ፣ እንደተባለው ምንድነው ያው እዛ ጋር ስንገባ የእናትህ ልጅ ቢሆንም እዛ ጋር እስከወጣ ድረስ የሚማርበት ነገር የለም። ምክንያቱም ስራችን ነው። ስራችን እስከሆነ ድረስ እዛ ጋር እንወጣለን። ግን ከተወዳደር ነው ሰው ጋር ከምንወዳደረው ፓርትነር ጋር በጣም እንትን ነን። ማለት ይሄ ስፖርቱ ምንድነው ፍቅር ነው የሚያስተምረው። አሁን ብዙ ማህበረሰብ ያልተረዳው ምንድነው አይደለም ለሴት ለወንድም እንደ ከባድ አድርጎ ነው የሚያስበውና እኛ ምንድን ነው ዲሲፕሊን ነው። ልክ ስንማር ስንሰራው ስፖርቱን ስራው ላይ ብቻ አይደለም ቲዮሪካሊም የምንወስደው አሰልጣኞቻችን የሚሰጡን ነገር አለና፣ ፖሊስም እንደመሆናችን መጠን ደግሞ እዛች ጋር የሚሰጠን ነገር ስላለ እዛ ጋር ሪንግ ላይ እስክንወጣ ድረስ በቃ ተወዳዳሪዎቻችን ጓደኞቻችን ናቸው። እዛ ጋር በፈገግታ እንቀበላቸዋለን። ከዛ በኋላ ግን ሪንግ ላይ ስንገባ ደግሞ ሌላ ማንነት ነው። ከወንዶች ጋር ትሬኒንግ እንደምትሰሪ ሰማሁኝ። እውነት ነው? አዎ። እንዴት ማለት እኛ ክለባችን ስንሰራ አሁን እግር ኳስ ቲም ላይ ብትሄድ ሴቱ ለብቻ ነው፣ ወንዶች ለብቻ ነው። እኛ ጋር ግን ከወንዶች ጋር ነው የምንሰራው። አጠቃላይ ቲሙ ከወንዶች ጋር ወንዱ 2 ሰዓት ከሸፈነ ሴቷም 2 ሰዓት መሸፈን ግዴታ አለባት። ምክንያቱም እኛ ከወንዶች የምናንስበት ምንም አይነት ምክንያት ስለሌለ ማለት ነው። ከወንዶች ጋር ነው የወንዶችን የሚሰሩትን ስራ ሁሉንም እሰራለሁ። ያው ትሬኒንግ ማለት እኩል መደባደብ ማለት እኮ ነው። እሱ ሳይሆን ይሄ ቴክኒኩ ነው። እዛ ጋር ስትመጣ የሚያሰራ ሰው ነው። ግን እዚህ ጋር ሲሆን እኔ ምናልባት ጂም ስሄድ እንትን የሚሰራ ዌይት የሚሰራ ላገኝ እችላለሁ። ሜይ ቢ እነዚህ ሩጫ ኢንዱራንስ የሆኑ ስራዎችን የሚሰራ ሰው ላገኝ እችላለሁ። ፊዚካል የሚሰራ ላገኝ እችላለሁ። ከእነሱ ጋር ብሬ እሰራለሁ። የቤተልሔም
ገዛኝ ወላጅ አባት አቶ ገዛኝ እሳቸው ነው ደመድረክ እንደው በሞራል አቶ ገዛኝ እንኳን በሰላም መጡ። እንኳን ሰላም ቆያችሁ። እንግዲህ ልጆት ቤተልሔም ስትናገር ቀድም በልጅነቴ ቲኳንዶ ነበር መሰልጠን መማር የምፈልገው ነገር ግን አባቴ ወደ ቦክሱ እንዳመዝን አድርጎኛል አለች። ለምን ቦክሱን መረጡላትን? አበንጀመራ አመሰግናለሁ። ሁላችሁንም እንኳን ለአዲሱ አመት በሰላም አደረሳችሁ ላለሁኝ። አው ከዚህ ባሻገሪያ ወደ ቲኳንዶ ትንሽ ያማት ነበርና ለዛ ያው ህመሙ መዳንት አክም ቤት ይያች ወስጃት ምንድነው ኦፕሬሽን ተደረጋለች ነው በ8 አመቷ ማለት ነው። ይሄ ከሚደረግ ሌላ ልጆቹ ያው እንትን ስላቸው እንደሱ አይነት ህመም እንቅርት የሚባል ነውና ጠይቂያቸው የተሻላቸው አሉ። በምንድነው በስፖርት አሉኝ። ከዛ ለዚች ልጅ ያው እኔም ስፖርት ያው ሽሮ ሜዳ ልጅ በመሆነም በዛም ያው ስፖርተኞች ኳስ ከእድገተ ጀምሮ ኳስ ተጫዋች ነኝ። ለቀበሌም ጮታለሁ እዛ ላይ። ለዛ ሲባል ምንድነው ያረኩት አከባቢያችን ደሞ ቅርብ ላይ ቦክስ ቤት የወጣት ማከል ስላለ ወረዳ 6 ላይ እዛ እንድትሰራ ከቲኳንዶ ወደ ቦክስ እንድትገባ አረኳት። እንደው ብዙ ኢትዮጵያዊ ወላጆች ልጆቻቸው ብዙ ጊዜ ወደ ትምህርት እንዲያመዝኑ ነው የሚፈልጉት። እርሶ እንደው ትምርቱን ይጋፋብሻል ይቅርብሽ ብለዋት አያውቁም? ማለት ያው ትግክል ነው ግን እኔ አንደኛ ትምርቷን ምንም አይጋፋም። ምክንያቱም ስፖርቷን ትሰራለች ከዛ መልሲያው ቤት ደግሞ የሚያስፈልጋትን ጥናት ሁሉ የሚሰጣት የቤት ስራ ያው ወንድም ያስጠናታል ማለት ነውና በትምርቱ እንዱ አንደኛ ስፖርቱ እዛ የሚፈልጉት የደረጃ የሆነን ነው በዛ ፕሮጀክት ለሚፈልጉት እሷ ከአንድ እስከ 8ኛ ደረጃ ክፍል ስድስት አንደኛና ሁለተኛ ነው የምትወጣው በትምርቷ። ምክንያቱም ይሄ ከሌለ እዛ ጋር አይቀበሏቸው ማለት ነው። እንደው በልጅነቷ እዚህ ደረጃ ላይ ትደርሳለች ብሎ አስቦ ያውቃል እርሱ? አሁንስ እንደው ምን ተሰማውት? እንደው ያው አያዝ ነው ከያዝ ይፈረዳል ከምን ይጨበጣል እንደሚባለው አያዝ ነው። አያዝ ካስኩ ማንንም አያዝ ካለ ማይደረስ ቦታ የለም። እጅግ በጣም እናመሰግናለን። እንግዲህ ከሳቸው ተግባር ምንማረው ልጆች ላይ በልጅነታቸው ጀምሮ ላቸው ላይ በደንብ ከሰራን ሲያድጉ ጥሩ አገርን የሚጠቅሙ ዜጎች ሊሆኑ እንደሚችሉ ይሄ ትልቅ ማሳያ ነውና አሁን ወደ ማጠቃለያው ነው የምንሄደው። እንደው አሰልጣኝ ቴድሮስ በቀጣይ ያለውን የሁሉም ማሳቢያው አንተ ሐሳብ ነውና እንደ አሰልጣኝ እንደ አዲስ አበባ ፖሊስ እንደ ክለብም እንደ ብሔራዊ ቡድንም ተሰላፊ ስለሆኑ የአዲስ አበባ ፖሊስ ቦክስ ቡድን አባላት ምንድን ነው ቀጣይ ያቀዳችሁት? ከእናንተ ምን እንጠብቅ? እንደው የዓለም ሻምፒዮና ላይ አዲስ አበባ ፖሊሶችን እስከ 4 ሰዎች ማስመረጥን የኛ አቀዳችን ማለት እንደገናም ደግሞ እንትን ላይ ሩዋንዳ ላይ እንደገና ሌላ ውድድር አለ። ከዛም ካዛኪስታን ላይ የሴቶችም የዓለም ሻምፒዮና አለ። እዛ ላይ አብዛኞቹን የኛ ክለቦችን እዛ ውድድር ላይ እስከ ናስ የሚያመጡበትን ነገር ምየር ነውና አቀዳችንና ከዛም በኋላ መልመለን ታዳጊዎችን አሁንም ከነዛ መቀላቀል ነው። እንግዲህ አቀዳችሁ ምኞታችሁ እንዲሳካላችሁ መልካም ምኞታችን እንገልጻለን። እንደምታሸንፉ እንደምታደርጉትም እምነታችን ነው። ሁላችሁም እዚህ ተገኝታችሁ ከኛ ጋር ቆይታ ስላደረጋችሁ በተመልካቾቻችን ስም እናመሰግናለን። መልካም አዲስ አመት ይሁንላችሁ። መልካም ጊዜ ለሁላችሁም። እናመሰግናለን።